በእድሜያችን ላይ ይህችን ሰዓት ጨምሮልን በተቀደሰው ስፍራ እንድንቀደስ እንድንባረክ ቃሉ ሰምተን እንድንለወጥ የተሰበሰበን ስሙ የተመሰገነ ይሆንልን። እንደ እግዚአብሔር ፍቃድ ዛሬ የምንነጋገርበት የትምህርታችን ርዕስ ሕፃናት መሆን ወደፊት አይገባንም ይላል። ሕፃናት መሆን ወደፊት አይገባንም። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 14 ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን። አምላካችን የልቡናችንን ደጅ ከፍቶልን ቃሉን በውስጣችን እንዲያሳድር የእሱ መልካም ፈቃድ ይሆንልን። እስኪ ርዕሱ በደንብ እንዲያዝልን ከኔ ጋር ትላላችሁ። ሕፃናት መሆን በሉስ ወደፊት አይገባንም። የትምህርቱ ዋና ዓላማ ባለንበት ሃይማኖት በአስቸጋሪ ጊዜ ጸንተን እንድንቆም እንዲሁም ደግሞ የያዝነውን ስነ ምግባር ይዘን እንድናጠናክር ለማገዝ ነው። ቃሉን የተናገረው ቅዱስ ጳውሎስ ነው ለኤፌሶን ሰዎች። ለወደፊት ሕፃናት መሆን አይገባንም። በመጽሐፍ ቅዱስ ላይ ሕፃናት ለመልካም ነገርም ለክፉ ነገርም ምሳሌ ሆኖ ሲጠቀሱ እናያለን። ለመልካም ነገርም ተጠቅሰዋል ከእነሱ እንድንማር፣ እንዲሁም ደግሞ ከእነሱ ደግሞ መማር እንደሌለብንም ተጠቅሰዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ተመላልሶ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ 4 ላይ እንደምናገኝ ሐዋርያት አንድ ጥያቄ ጠይቀውት ነበር። ጌታችን ከእኛ መካከል ታላቅ ማን ነው የሚል ከሐዋርያት የተነሳ ጥያቄ ነበር ለጌታችን። በውስጣቸው በመንፈስ ቅዱስ ጸጋ ስላልበለጸጉ እኔ ይበልጣለሁ የሚል ሀሳብ በውስጣቸው በጣም እያስጨነቃቸው ነበረና በመንግስተ ሰማያትማ አንተ ትበልጣለህ ብሎ ጌታ እንድመልስላቸው አስቦ ይህንን ጥያቄ ጠይቆ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነሱ መካከል አንድን ሕፃን በመካከላቸው በማቆም እንደዚህ ሕፃን ካልሆናችሁ ምን አታደርጉ ማለት ወደ መንግስተ ሰማያት ከቶ አትገቡም ብሎ ሲመልስላቸው እናገኛለን። ሕፃኑን ምሳሌ አድርጎ ማለት ነው። ሕፃኑ ራሱን ዝቅ አድርጎ ጌታችን ሕፃኑን ይዞ እንደዚህ ሕፃን ራሳችሁን ዝቅ ካላደረጋችሁ መንግስትን አትወርሱም ስላቸው በአብነት ሕፃኑን ሲጠቅስ እናገኛለን። ይህ ሕፃን አባቶቻችን እንደጻፉልን ቅዱስ አግናጢዮስ ነው። ቅዱስ አግናጢዮስ ምጡቅ ለአንበሳ ወይም ደግሞ ለአንበሳ እየተሰጠ ሰማዕቱ ቅዱስ አግናጢዮስ መሆኑን ትርጓሜ ወንጌላችን ላይ ተጽፎ እናገኛለን። ይሁን እንጂ ቅዱስ አግናጢዮስ መጨረሻው ምንድን ነው ቢባል ሰማዕትነት የተቀበለ ቅዱስ በመሆኑ ለሃይማኖታችሁ ሰማዕት ካልሆናችሁ፣ ለሃይማኖታችሁ ምስክር ካልሆናችሁ፣ ስለ እኔ ካልመሰከራችሁ መንግስትን አትወርሱም የሚል ሀሳብ በውስጡ እንዳለ መረዳት እንችላለን። ስለዚህ ሕፃናትን ለበጎም ለክፉም ሲጠቀሱ እናገኛለን። መጀመሪያ ሲል ለአብነት ከእነሱ እንድንማራቸው የተጠቀሱበትን አውድ እናስቀድምና እናያለን። መጀመሪያ ከሕፃናት ምን እንማራለን ቢባል አንድ ሕፃናት ሲወለዱ ያለቅሳሉ። ምን ያደርጋሉ? መልስ ውስጥ ምን ያደርጋሉ? ምን ሲያደርጉ? ሲወለዱ ያለቅሳሉ። ገና ከእናታቸው ሆድ ሲወጡ ሕፃናት
ትክክለኛ ጤነኛ ልጅ መወለዱን አለመወለዱን ከድምፁ ነው አይደለም የምንለየው። ህፃናት ሲያለቅስ እሰይ ብለን እልል እንላለን ሁላችንም ማለት ነው፣ ህፃን ተወለደልን ብለን ማለት ነው። ይህንን የአባቶቻችን ሲተረጉሙ ህፃናት ገና ሲወለዱ ከእናታቸው ማህፀን ሲወጡ የሚያለቅሱት የእግዚአብሔር መልአክ አይናቸውን ከፍቶ የሚሞቱበትን ቀን እንዲሁም ደግሞ የሚቀበሩበትን መቃብር ሲያሳያቸው፣ ተጠቅልሎ ወደ መቃብር ሲወርዱ ሲያሳያቸው ይህንን አይቶ ያለቅሳሉ ይላሉ። ስለዚህ ህፃናት የሚያለቅሱት ዕለተ ሞታቸውን እያሰቡ ነው ማለት ነው። እንደዚህ ይሞታሉ ብሎ ያለቅሳሉ። እንዲሁም ደግሞ አባታችን አዳም 7 ዓመት ከ47 ቀን ከኖረባት ከገነት ወደ ምድር ሲመጣ ሲወረወር ችግር ወደ በዛበት ምድር ሲመጣ አልቅሶ ነበር። ህፃናትም እናታቸው ሆድ ውስጥ እንደ መላእክት የሚያመሰግኑበትን ቦታ ደስ ብሏቸው ከሚኖሩበት ቦታ ወደዚች ወደ ተረገመች ምድር ሲመጡ ያለቅሳሉ ይላሉ አባቶቻችን በትርጓሜ ሲናገሩ። ህፃናት በእናታቸው ሆድ ውስጥ ሆነው ያመሰግናሉ አያመሰግኑ? እንዲያውም ህፃናት በእናታቸው ሆድ ውስጥ ሆኖ የሚያመሰግኑት ምስጋና መላእክት በሰማይ ከሚያመሰግኑት ምስጋና ጋር እኩል ነው ይላሉ። እኩል ነው ይላሉ። ፍጹም የሆነ ምስጋና ያቀርባሉ። ቅዱስ ዳዊት በመዝሙር 22:10 ላይ የተጠቀሰውን ኃይለ ቃል እናገኛል። ምን ይላል? በእናቴ ሆድ ሳለው አንተ አምላኬ ነህ ይላል። በእናትህ ምን ውስጥ ሳለው ይላል? ሆድ ውስጥ ሳለው አንተ አምላኬ ነህ። ስለዚህ በእናታቸው ሆድ ውስጥ ሆኖ እንኳን ምስጋና ያቀርቡ ነበር ማለት ነው። ያቀርባሉ ህፃናት። እግዚአብሔር አምላካችን የህፃናትን አእምሮ የህፃናትን ሃይማኖት በእናታቸው ውስጥ ሆኖ የሚያቀርቡትን በትክክል በቅዱስ ዮሐንስ ላይ አድሮ አስተምሮናል። ቅዱስ ዮሐንስ እና የእናቱን ሆድ ዓለም አድርጎ ለእግዚአብሔር አምላካችን ምስጋና ሲያቀርብ እናያለን አይደል? ለእመቤታችን የጸጋ ስግደት፣ ለጌታችን ደግሞ የአምልኮ ስግደት ሲሰግድ፣ እስቲ አንድ ጥያቄ ልጠይቃችሁ። ምሕረት ሳይነካ የዘለለ ነቢይ ማን ነው? ምሕረት ሳይነካ የዘለለ ነቢይ ማን ነው? ቅዱስ ዮሐንስ። ቅዱስ ዮሐንስ ነው አይደል? ቅዱስ ዮሐንስ መጥምቅ ነው። ስለዚህ በእናቱ ሆድ ውስጥ ሆኖ ምስጋና ሲያቀርብ እናገኛለን። ቅዱስ ዮሐንስ ኤልሳቤትም መስክራለች። ስለዚህ ሲመጡ ያለቅሳሉ። ሁለት ሶስት አይነት ዓለሞች አሉ። እንደምታውቁት ሶስት ዓለማት አሉ ለሰው ማለት ነው። የመጀመሪያው ዓለም የእናታችን ሆድ ነው። በእናታችን ሆድ ውስጥ እያለን ለዚህ ምድር የሚያስፈልጉንን ነገሮች ሁሉ ዝግጅት እናደርጋለን። ለምሳሌ አይን የምናወጣ የት ውስጥ ሆነን ነው? አይን የሚያገለግለው የት ነው? በዚህ ምድር ላይ ነው አይደል? በዚህ ምድር ላይ የምንገለገልበትን አይን በእናታችን ሆድ ውስጥ ነን እናወጣለን። እጅ ያስፈልገናል። በእናታችን ሆድ ውስጥ ሆነን እጅ፣ እግር፣ ሌሎች በቃ በዚህ ምድር ላይ የሚያስፈልጉን ሁሉ እንዲሟሉልን የሚደረገው በእናታችን ሆድ ውስጥ በዛ ዓለም ውስጥ ሆነን ነው ማለት ነው። በዚህ ወደዚህ ዓለም ስንወለድ ደግሞ እንደገና ደግሞ ዝግጅታችን ለሶስተኛ ዓለም ከዚህ ዓለም ከተለየም በኋላ ወደ የምንሄድባት ዓለም ለሚያስፈልጉን ነገሮች ሁሉ ንስሐ የምንገባበት፣ የምንቆርብበት፣ ከአምላካችን ጋር የምንታረቅበት፣ ልዩ ዝግጅት የምናደርግበት በዚች ዓለም ሁለተኛ ምድር ትባላለች። ይቺ ደግሞ ማለት ሶስተኛ ምድር ደግሞ መንግስተ ሰማያት። ስለዚህ የሰው ልጅ ስንት ዓለም አለው ማለት ነው? ሶስት፣ የእናቱ ሆድ፣ እንደገና ደግሞ ከዛ ከወጣ ደግሞ እዚች ምድር ላይ ዝግጅት ያደርጋል። ከምድር ከተለየ ደግሞ የመጨረሻዋ ዓለማችን መንግስተ ሰማያት ወይ ደግሞ እግዚአብሔር አምጣብንና ገሃነመ እሳት ትሆናለች ማለት ነው። ስለዚህ አምላካችን ኢየሱስ ክርስቶስም ወደዚች ምድር ሲመጣ አልቅሷል። በአርያም በእፍራታ ሰማ ነው ይላል። በእፍራታ ሰማ ነው። ኢየሱስ ክርስቶስ በእፍራታ ሲወለድ ድምፁ ተሰምቷል ማለት ነው። ስለዚህ ህፃናት ወደዚች ምድር ሲመጡ ምን ያደርጋሉ? ያለቅሳሉ። የሚያለቅሱበት ምክንያት ደግሞ የእግዚአብሔር መልአክ የሚሞቱበትን ቀንና ቦታ ሲያሳያቸው፣ እኛስ
ከህፃናት መማር ያለብን ትልቁ ነገር ይሄ ለተሞታችንን እያሰብን እናለቅሳለን። ሆነ ደስ ወደ አይምሯችን እንመለስና እሞታለሁ ብለን አስበን እናውቃለን። እንደዚህ ሲያምርብን የምንሞት አይመስልን ማለት ሁሌ ግን ክርስቲያን ለተሞቱን ማሰብ አለብን። ሀብታሙ ይሞታል፣ ድሃው ይሞታል፣ ያማረበትም ይሞታል፣ የተጎሳቀለ ኑሮ የሚኖርም ሰው ይሞታል። ነገር ግን መሞታችንን ሳይሆን አስበን ማልቀስ ያለብን የሚሰጠንን ፍርድ እሱን እያሰብ ሁሌ ስለ ኃጢአታችን ማልቀስ ያስፈልጋል። ሞተ ወልደ እግዚአብሔር ግፋ ሰማዕታትን እንዲሁም ደግሞ የወንድሞቻችንን መጥፋት እያሰብ ሁሌ ማልቀስ እንደሚገባን ከህፃናት መማር አለብን። እኛም ደግሞ መቆሚያዬ በቀኝ ነው ወይስ በግራ ብለን ኃጢአትን ሁሉ ይቅር በለን በደለን ሁሉ ደምስስልኝ እያል ማልቀስ ያለብን ዛሬን። ዛሬ ያለቀስን እንደሆነ በሰማይ ደስታን እናገኛለን። እንዲህ ይላል መዝሙረ ዳዊት መዝሙር 126 ከቁጥር 5 ላይ መዝሙር 126 ከቁጥር 5 ላይ በለቅሶ የሚዘሩ በደስታ ይለቅማሉ ይላል። በለቅሶ የሚዘሩ በምን ይለቅማሉ? በደስታ። ዛሬ በለቅሶ የምንዘራቸውን እንባችንን በደስታ በመንግስተ ሰማያት እንለቅማለን። ዛሬ ተደስተን እንደፈለግ በልተን እንደፈለግ ጠጥተን እንደፈለግ ዘፍነን የምንኖር ከሆነ በሰማይ ለቅሶ ያጋጥመናል ማለት ነው። አይተናል በሉቃስ 16 ላይ ኖዌ ሀብታሙ በምድር ላይ በደስታ ይኖር ነበር አይደለም? በሰማይ ምን አደረገ? ደስታው ቀጠለለት እንዴ? በሰማይ ሲያለቅስ ሲያዝን እናገኛለን። አላዛር ደግሞ በምድር ላይ ሲቸገር የነበረው በሰማይ ደግሞ በደስታ ከአብርሃም እቅፍ ሲቀመጥ እናገኛለን። ነዌ በዚህ ምድር ላይ ሀብታም ነበር፣ በሰማይ ግን ድሃ ነበር። ምን ብሎ ነው የለመነው? እዚህ ሲለመን የለበነው ነዌ በሰማይ አላዛርን ላክልኝና በእጁ ውሃ ነክሮ ምላስን እንዲያረስልኝ እባክህ ብሎ አብርሃም ስለምን እናገኛለን። ስለዚህ በዚህ ዓለም ሀብታም የነበረ ነዌ በሰማይ ሲለምን ድሃ ሲሆን እናገኛለን ማለት ነው። አላዛር ደግሞ በምድር ላይ ድሃ ነበር፣ በሰማይ ደግሞ ሲለመን እናገኛለን። ስለዚህ በምድር ላይ ሁሌ ማልቀስ ያስፈልጋል። ህፃናት አፋቸውን ሲፈቱ በለቅሶ ይፈታል። እግረ መንገድ የሰው የመጀመሪያ የአፍ መፍቻ ቋንቋ ምንድን ነው? ሁላችሁ ብትመልስልን ደስ ይለኛል። የሰው የአፍ መፍቻ ቋንቋ ምንድን ነው? ለቅሶ የመጀመሪያ ነው። የመጀመሪያ አሁን በዚህ ምድር ላይ የምንጣላበት ቋንቋ ማለት ነው። ሁሉም ሲወለድ አንድ ቋንቋ ተናገሩ፣ ፈረንጁ፣ አበሻው፣ ሁሉም ሰው አፍ መፍቻ ቋንቋ አንድ ለቅሶ ነው። ሰው እያለቀሰ ወደዚች ምድር ይመጣል፣ እየተለቀሰለት ይሄዳል። ሰው ሲያለቅስ እኛ ይልን እንላለን፣ ሰው ዝም ሲል ደግሞ እኛ እናለቅሳለን በተራችን ማለት ነው። አሁን ሰው ሲሞት ምን ይላል? ዝም ይላል አይደል? እኛ ደግሞ በተራችን እናለቅሳለን። ሰው ተወልዶ ሲያለቅስ ደግሞ እኛ ምን እንላለን? እንላለን። ስለዚህ ከህፃናት ይሄን መማር አለብን። ሁለተኛ ህፃናት ጥበበኞች ናቸው። አንደኛ ምን ብለን ነበር? ህፃናት ሲወለዱ ያለቅሳሉ። ሁለተኛ ደግሞ ህፃናት ጥበበኞች ናቸው። ህፃናት ጥበቡን ያገኙት ከእግዚአብሔር ነው። አሁን አንድ ህፃን ገና ሲወለድ አንድ ሰዓት እንኳን ሳይሞላው የእናቱን ጡት ይዞ ሆዱ እስኪጠግብ ድረስ ይጠባል። አሁን ይህ ህፃን አሁን የትኛው ኮሌጅ ገብቶ ወይም ደግሞ የትኛው ስልጠና ወስዶ እንደዚህ ቢታደርግ ጡቱን ወይም ደግሞ ወተቱን እንደዚህ ብታደርግ ትጠግባለህ የተባለውን ነገር የሰለጠነ ነገር የለው። ነገር ግን ማንም ሳይነግረው ገና አንድ ሰዓት ሳይሞላ የእናቱን አንዱን ጡት ከጠባ በኋላ እንደገና ወደ ሁለተኛው ይዞርና ምንም ይጠባል፣ በእጁ ይዞ ማለት ነው። የጥበበኝነት ነው። ስለዚህ እንደ ህፃን እኛም የእናታችንን ጡት መጥባት አለብን። ቅዱስ ያሬድ የተናገረው ሁለቱ ጡቶቿ ወተትን ያፈሳሉ የተባለችው ቤተክርስቲያን ናት። ማናት? ቤተክርስቲያን
ይሰራ ሁለቱ ጡቶቿ ወተትን ያፈሳሉ ይባላል። ብሉይ ኪዳንና አዲስ ኪዳን ማለት ነው። ስለዚህ ልክ እንደ ህፃንኛ ወደ እናታችን ወደ ቤተ ክርስቲያን እየተጠጋን ጡቷን መጥባት አለብን። ጡቷ የተባለ ደግሞ ቤተ ክርስቲያን የቤተ ክርስቲያን ጡት የሚያፈሰው ወተት ደግሞ ቃለ እግዚአብሔር ነው። ቃለ እግዚአብሔር ወተት ተብሏል። በዚህ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 ላይ የቃልን ወተት ተመኙ ይላል። የቃልን ወተት ምን አድርጉ ይላል? ተመኙ። ስለዚህ የቃሉን ወተት ቃሉን በወተት አስመስሎ ሲናገር እናገኛለን። ሥላሴን በወተት ተመስሏል። አሁን በቅዳሴ ላይ አብ ሀሊም ነው፣ ወልድ ሀሊም ነው፣ መንፈስ ቅዱስ ሀሊም ነው ብሎ አባቶቻችን ይናገራል። ሀሊም ማለት ወተት ማለት ነው በግዕዝ ነው። ስለዚህ የቃሉን ወተት መመኘት መመገብ እንዳለብን ከህፃናት እንማራለን። ነገር ግን መመገብ የሚገባን የእናታችንን ወተት ብቻ ከእናታችን ጡት ብቻ መሆን አለበት። ህፃናት እንደተወለዱ ገና ሌላ ምግብ ይመቻቸዋል? እያቀበዘባቸው እና መልሶ ይመቻቸዋል? አይመቻቸውም። ሌላ ምግብ አይመቻቸውም ከእናታቸው ጡት ውጪ ወይም ደግሞ ወተት ውጪ ማለት ነው። እኛም የሌላን ምግብ መመገብ የለብን ማለት ነው። የመናፍቃንን ቃል መመገብ የለብን፣ ዘፈንን መመገብ የለብን። ክርስቲያን አንድ መዝሙር አንድ ዘፈን ማዳመጥ የለብን። አሁን ባመሰገነው አንደበታችን እንደገና መዝፈን አለብን? ዘፈን ኃጢአት መሆኑ ወደ ገሃነም እንደሚከት ገላትያ 5 ላይ ተጠቅሷል። አንድ በዘልማድ ግን የምናደርጋቸው ነገሮች ልማድንና ክርስትና መለየት ያስፈልጋል። ስለዚህ ሌላ ምግብ መመገብ የለብንም። የቤተ ክርስቲያንን መዝሙር እንደምናዳምጥ የመናፍቃንን መዝሙር ማዳመጥ የለብንም። እሱ ሌላ ምግብ ስለሆነ ማለት ምግብም አይደለም፣ የአጋንንት ምግብ ስለሆነ። ስለዚህ የእናታችንን ቃል ብቻ የቤተ ክርስቲያንን ቃል ብቻ እየተማር ማደግ እየዘመር ማደግ እንዲሁም ደግሞ እየሰማን ማደግ እያስተማር ማደግ እንዳለብን ከህፃናት የምንማረው ትምህርት መሆኑን መረዳት ያስፈልጋል። ሶስተኛ ከህፃናት የምንማረው ትምህርት ህፃናት እውነትን ይናገራሉ። ህፃናት ምንድን ናቸው? እውነትን ይናገራሉ። ህፃናት እውነትን ይናገራሉ ስንል ህፃናት ውሸትን አያውቁም ማለት ነው። ያዩትን ሁሉ ራሳቸው ያጠፉት ጥፋት ቢሆኑ እንኳን ማን ነው ይህንን ያደረገ ቢባል እኔ ነኝ ያደረግኩት ብሎ ይናገራሉ። በራሳቸው ላይ እንኳን እስኪፈርዱ ድረስ እውነትን ይናገራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በታምረ ኢየሱስ ላይ እንደምናገኝ መጀመሪያ የመምህሩን ቀለም ጥቁሩን ከነቀዩ ጋር ከነጩ ጋር አደባለቀ አይደል? ሲያደባለቅ ማነው እንደዚህ ያደረገ ሲባል ጌታችን ኢየሱስ ክርስቶስ ራሱን አልደበቀም አይደል? እኔን ያደረግኩት አለ። መምህሩ መታው። ለምን ትመታኛለህ? ለዩ አትለኝም ብሎ ነጩን ከቀዩ ቀዩን ከጥቁሩ ለይቶ እንደገና ሰጠው ማለት ነው። ስለዚህ እውነትን መናገር ከህፃናት እንማራለን። እኛ በዘመናችን በነገራችን ላይ በዘመናችን ውሸት የእውነትን ቦታ እየያዘ ተቸግረናል። እውነት በውሸት ቦታ እየተተካ በእርግጥ እውነት ውሸት መሆን አይችልም። ውሸት ግን እውነት ለመምሰል ይጥራል። ይህንን ክርስቲያኖች ግን እውነትን እውነት ካላሉ ውሸትን ውሸት ካላሉ ከሌሎቹ በምን ሊለዩ ይችላሉ? ልንለይ እንችላለን? ዓለምም እየዋሸች እኛም እየዋሸን መቀጠል በጣም ይከብዳል። ስለዚህ እውነትን እውነት ብለን መመስከር ከህፃናት እንማራለን። ቅዱስ አባታችን ነቢዩ ዳንኤል ሶስናን እውነት ተናግሮ መሞት እንዳዳናት እናገኛለን። በመጽሐፍ ቅዱስ ላይ እናገኛለን። ስለዚህ አንዳንዶቹ እውነትን ለመናገር የሚሞክሩት
وين دمو عند يهونه والنجار لما جلس كيس أنا تدبكو سر سر الناجن يالله مثل عم بيتس لما وشت لما الناجرم وين دمو عند النجار لما اسمه سلم إس أنا تين تدبكو الناجن يالله ونحن هنا تارجو من الناجر ياسفل قالين أو أباتو تشين بيتفرساني ما يوكل سر سيسرو ما قالت وندمو أباتو تشين ممكن ياسفل قال ممكن ياسفل قال بيت غرسان بتأمي يتقدّرتشين، هونا تاسد، ها؟ هو هونا بتأمي يتقدّرتشينو، من كوسنا بتأمي ورد ربت، زمنو زمن، ده زاسلا شو أباتو تكلم، ولون ما أباتو تكلم تتشتارن، لكن يدري شاتشين كالتهو تان، بتأم كجزي ولا بيت غرسان واقعاس كفلاتا، بتلي يموسناو. የዘረኝነቱ አደፍ ካልተገዛ በጣም አስቸጋሪ ነው አስቸጋሪ ነው ስለዚህ ኡነቱን ኡነት ብለን መመስከር እንደሚገባን ከህፃናት እንማራለን እንደዛ ሲሆን እንደዛ ካልሆነ ግን መረክ ላይም ስንቆም ስንዘምር ስንሰግድ ወደ ቤተ ክርስቲያን ስንመላለስ ያስመሰልን ከሄር እግዚአብሔር ደስተኛ አይሆንም እንደዛ ይላል ሮሜ ምዕራፍ ሁለት ከቁጥር 21 ላይ አንተ የህፃናት መምራቸው ሌላውን የምታስተምር ራስን አታስተምር ምን ይላል ሌላውን የምታስተምር ራስን አታስተምር ወይ ይላል ስለዚህ የቤተ ክርስቲያንን አገልግሎት ሁሉ በእውነትና በፍቅር ማገልገል ያስፈልጋል እንደዛ ስል ለማለት እንደፈለኩኝ ይገባቻል ብዙ ውስጥ ባልገባ አራተኛ ከህፃናት የምንማራቸው ቁም ነገሮች ህፃናት ቂምና በቀል አያውቁም አሁን ተጣልተው እንኳን ከጊዜ በኋላ ቤተሰቦቻቸው በእንስ ምክንያት ከተጣሉ በኋላ ተጣልተው ቤተሰቦቻቸው ወደ ቤታቸው ሳይመለሱ ህፃናት ይታረቁና ናንጫውት ተባብሎ ይጠራራሉ አይደል ምንም ቂም በቀል የሚባል ነገር በውስጣቸው የለም ህፃናት ስለዚህ እንደ ህፃናት ካልሆናችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ህፃናት ከቂም በቀል ምን ካልሆናችሁ ማለት ነው ንጹህ ካልሆናችሁ አይመሯችሁ እንዱም ልቡናችሁ ንጹህ ካላደረጋችሁ መንግስት ሰማት ውስጥ ወን ድርሻ የላችሁ ማለት ነው ድርሻ የላችሁ ከሱ ጋር ድርሻ የለን እንደዛ ካልሆነ አሁን በእውነቱ ከሆነ የግለሰብ ቂም አሁን በሀገር በቀል ደረጃ ቂም በሁለት ይከፈላል አይደል በግል ደረጃ የሚደረግ ቂም አለ ናሽናል ወን ደሞ ኢንተርናሽናል ደረጃ ደሞ የሚካሄዱ ቅሞች አሉ። እስቲ አሁን ሀገራችን እየታመሰች ያለች በምን ምክንያት ይመስላችኋል? በቂም በቀል አይደል? የዛሬ ቅድመ አያት እንደዚህ ያድርጎኛል። ቅድመ አያት እንደዚህ ያድርጎኛል። ቂም በቀል ቂም በቀል በተራታ ተረት ዓለም እየተፋጀች እርስ በርሷ ማለት ክርስቲያኖች ግን በአስቸጋሪ ጊዜ ክርስቲያን ሆኖ መገኘት አለበት። ይሎቹ ውጭ ያሉትም ቂም ከያዙ እኛ ቃሉ ምንማረው ሰዎችም ቂም ከያዝ ከነሱ በሚን ተለየ ስለዚህ ከቂም በቀል ንጹህ ሆነ ጾማችንን በንጽህና በቅድስና መጾም ያስፈልጋል አባቶቻችን በአባባል ደረጃውን ከን ይገልጻሉ አይደል ቂም ይዘው ጸሎት ታሊዙ አሁን እንደዛ ሲባል ግን ሳልሳይያዝ መስረቅ ይቻላል ማለት ነው እ እንደዛ ማለት ነው የቂምን ክፋት ለመግለጽ ነው እንጂ ሳል ቢዘንም ባይዘንም ስርቆት አጣጥ ነው አጣጥ ነገር ግን ቂም ያዘ ሰው ጸሎት ቢጸልይ እንኳን ጸሎቱ አይሰምርለትም ማለታቸው ለዛ ነው በጸሎት ጸሎት ውስጥ ምን አለ አሁን ይዋናው ጸሎት አሁን እኛ ምን ጸለው አባታችን ውስጥ ምን ይላል እኛ ይበደሉን ይቅር እንደምንል ይቅር በለን ብለን እየጸለይ ነው ስለሆነ ይቅር ሳንል ይቅር እንደምንል ካል ኦሬዲ ውሸታሞችናል ማለት ስለዚህ ከቂም በቀል ነፃ ሆነን ንጹህ ሆነን ጾማችንን መጾም ያስፈልጋል እሺ ቂም በቀል የያዘ ሰው መቁረብ ይችላል መልሱልኝ እስቲ ይችላል አይችልም አባቶቻችን በስርዓተ ቅዳሴ ላይ ገና
እሺ አባቶቻችን በስራተ ቅዳሴ ወንደሙ ቅዳሴ ላይ ገና ሰው ወደ ቁርባን ሳይቀርብ ምንድን ነው የሚሉት? አንድ የምናገሩት ነገር አለ አይደል? በልቡ ቀምና በቀል ያለበት ሰው አይቀርብ ወደ ቁርባኑ። አለበለዚያ እኔ ካጣቱ ንጹህ ነኝ ብሎ እጃቸውን ይታጠባል። ስለዚህ ቂም ያዘ ሰው መቁረብ አይችልም ከተባለ ከእግዚአብሔር ህብረት የተለየ ነው ማለት ነው። ምክንያቱም ስንቆርብ ከማን ጋር አንድ ይሆን ነው? ከእግዚአብሔር ጋር። ምክንያቱም ሲጋየን የበላ ደመን የጠጣ እኔ በርሱ ኖራለሁ እሱ ደግሞ በእኔ ይኖራል ስላለ አንድነታችን የእግዚአብሔር አካል የምንለው በስጋና በደሙ ስለሆነ ቂም ያዘ ሰው ደግሞ መቁረብ የማይችል ከሆነ ከእግዚአብሔር ህብረት እየተለየን ነው ማለት ነው። ስለዚህ በንጹህ አይምሮ እንደ ህፃናት መሆን ያስፈልጋል። በቁጣችሁ ውስጥ ፀሐይ አይግባ ይላል በኤፌሶን ምዕራፍ 4 ከቁጥር 27 ላይ። በቁጣችሁ ፀሐይ አይግባባችሁ ምን ማለት ነው? ብትጣሉ እንኳን ፀሐይ ሳትገባ ሳትጠልቅ ታረቁ፣ አንድ ሁኑ ማለት ነው። ማለት እንደሆነ መረዳት ያስፈልጋል። አታውሉ። ኃጢአት መዋል የለበትም ማደር የለበትም። ወዳው ለንስሐ አባታችሁ የተናገራችሁ ለበደላችሁ ሰውም ወንድሙ ለበደላችሁት ሰውም ይቅርታ እየጠየቃችሁ ከእግዚአብሔር ጋር አንድ መሆን ይገባችኋል ማለት ነው። ኢየሱስ ክርስቶስ በዕለት ዓርብ ሆምጣጥ ሲያጠጡት ወዳው ተፋ ይላል። ለምንድን ነው ወዳው ተፋ የተባለበት ምክንያት አንዱ ምንድን ነው? እናንተም መራራ የሆነውን ኃጢአት ብትሰሩ እንኳን ወዳው ንስሐ ገብታችሁ ሰውነታችሁን አካላችሁ ማጽዳት ይኖርባችኋል ብሎ ሊያስተምረን ነው። ምክንያቱም ኃጢአት መራራ ናት፣ ነፍስን የምትጎዳ መራራ ማለት ነው። ሆምጣጥ የተመሰለችውም ከዚህ ምክንያት ነው፣ ከዚህ የተነሳ ስለሆነ ሁላችንም ከቂም በቀል ንጹህ ሆነን አዲሱን ሰው ሆነን አዲሱን ሰው ለብሰን አዲሱን ጾም መቀበል ያስፈልጋል። ቅበማላ ማለት ጾሙን በንጹህ ልቦና መቀበል እንደሚገባን መረዳት ያስፈልጋል ማለት ነው። አለበለዚያ ዘመናችን በጣም የከፋ ነው። ከላይ እስከታች ሰው መምህሩ ቂመኛ፣ ካህኑ ቂመኛ፣ ሰንበት ተማሪው ቂመኛ፣ ምዕመኑ ቂመኛ። በዚህ ሁኔታ እግዚአብሔር እየራቀን ይሄዳል እንጂ እግዚአብሔር እየቀረበን አይመጣም። እኛ ይቅር ስንል ደግሞ የሰማዩ አባታችን ምን ያደርጋል? ይቅር ይለናል። ስለዚህ ይቅር እንድንባል ደግሞ ይቅርታ ማድረግ ያስፈልጋል። ስለዚህ ከህፃናት የምንማራቸው ብዙ ነገሮች አሉ። ርዕሳችን ምን ነበር? ወደፊት ህፃናት መሆን ለወደፊት አይገባንም ነው አይደል? ለወደፊት ህፃናት መሆን አይገባንም ሲባል ከህፃናት የማንማራቸው ክፉ ነገሮች ደግሞ አሉ ማለት ነው። ሊያስተምረን የፈለገ እሱም በአጭሩ ልግለጽ። አንደኛ ህፃናት መሆን አይገባንም ሲባል ቅዱስ ጳውሎስ እንደዛ ብሎ ሲያስተምረን ህፃናት ራሳቸውን ችሎ አይቆሙም፣ ራሳቸውን አይችሉም። እንዳውም ሲገልጽ ምን ይላል? እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተገመገም ወዳና ወዲህም እየተንሳፈም ህፃናት መሆን ወደፊት አይገባንም ይላል ቅዱስ ጳውሎስ ሙሉ ቃሉን ሲናገር። ስለዚህ ከህፃናት የማንማራቸው ነገሮች ብዙ ነገሮች አሉ ማለት ነው። አንደኛ ህፃናት ራሳቸውን ችሎ አይቆሙ፣ ይገመገማሉ ማለት ነው። ሰው ካልደገፋቸው፣ ሰው ካልያዛቸው ሊወድቁ ይችላሉ። ስለዚህ እናንተም እንደ ህፃናት በሃይማኖት አትፍገምገሙ፣ እንደ ህፃናት አትውደቁ። በሃይማኖት ነው አሁን በአካል አይደለም ብሎ ሲያስተምረን እንደ ህፃናት መሆኑ አይገባንም ብሎ ይገልጻል ማለት ነው። ስለዚህ ጸንታችሁ መቆም አለባችሁ በሃይማኖት። በኤርሚያስ ምዕራፍ 6 ከቁጥር 16 ላይ ሁላችንም እንደምናውቀው በመንገድ ላይ ቁሙ ይላል። በምን ላይ ቁሙ? በመንገድ ላይ ቁሙ፣ የቀደመችው መንገድ ወዴት እንደሆነች እወቁ፣ በእሷ ላይ ሂዱ፣ ለነፍሳችሁም እረፍትን ታገኛላችሁ ይላል። ለነፍሳችሁ ምን ታገኛላችሁ? መንገድ ሲባል አሁን አስፋልት ማለት ነው አይደለም?
በአስፋልት ላይ ቆሞ ረፍት ያገኘ ሰው አለ እንዴ? አይደለም፣ እሱ አይደለም። ቅዱስ ጳውሎስ ይህንን ፈቶልናል። መንገድ የተባለ ሃይማኖት መሆኑን ቅዱስ ጳውሎስ በደንብ ያስተምራል። አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ ይላል። በምን ቁሙ አለ? ኤርሚያስ በምን ላይ ቁሙ አለ? ኤርሚያስ በምን ላይ ቁሙ አለ? በመንገድ ላይ ቁሙ አለ። ቅዱስ ጳውሎስ ደግሞ በምን ላይ ቁሙ አለ? ስለዚህ መንገድ የተባለውን ሲተረጉም እኮ ነው። በመንገድ ላይ ቁሙ ማለት በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩም ብሎ አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13 ላይ ይገልጽልናል ማለት። ስለዚህ ትክክለኛ መንገድ ላይ መቆም፣ መንገዶች ላይ ቁሙ አላለም። መንገድ አንዲት ናት። ያቺም ወደ እግዚአብሔር የምታደርስ መንገድ፣ ያቺ መንገድ ደግሞ ሃይማኖት ናት። ሃይማኖት ደግሞ ስንት ናት? አንዲት ናት። ይህንን ይሁዳ ቁጥር 3 ላይ በደንብ ተገልጾልናል። ይሁዳ ቁጥር 3 ላይ ይሁዳ ምዕራፍ 1 ብቻ ነው ያለው። ምን ይላል እዛ ላይ? ለቅዱሳን ፈጽማ ስለተሰጠች ሃይማኖት አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እመክራቸዋለሁ ይላል። ለቅዱሳን ሃይማኖት ለማን ነው የተሰጠችው? ለቅዱሳን መላእክት፣ ለቅዱሳን ሰዎች። መጀመሪያ ቅዱስ ገብርኤል በሰማይ ሆኖ ንቁ ንቁም በበይላዌነ ባለንበት ቦታ ጸንተን እንቁም ብሎ የሰማይ መላእክትን ያረጋጋባት ሃይማኖት የትኛው ሃይማኖት ነው? አንዲት ሃይማኖት ኦርቶዶክስ ተዋህዶ ሃይማኖት ነው። ከዛ አዳም ሲፈጠር አዳም የተከተላት፣ አዳም ወደ ምድር ሲወርድ ከአዳም ጋር የወረደች የአብርሃም ሃይማኖት፣ የኖህ ሃይማኖት፣ የይስሐቅ የያዕቆብ ሃይማኖት፣ የሙሴ ሃይማኖት ተዋህዶ ናት። በዛች መንገድ ላይ ቁሙ። መጀመሪያ በህግ ልቦና ሰውን ስታስተምር የነበረች በህግ ልቦና ላይ ደግሞ ህገ ኦሪት የተጨመረልን፣ በህገ ኦሪት ላይ ደግሞ ህገ ወንጌል የተጨመረልን ሃይማኖት ሳይሆን የተጨመረልን አስተምሮ ነው አይደለ? አስተምሮ ነው የተጨመረልን እንጂ ሃይማኖት አንዲት ናት። ሃይማኖት በሰው የምትፈበረቅ አይደለች። እነ አቶ ገሌ እነ አቶ ገሌ የሚያወጡት አይደለም ሃይማኖት አይደለ? ምንድን ነው ያለው ይሁዳ? ቅዱስ ይሁዳ ምንድን ነው ያለው? ለቅዱሳን አንድ ጊዜ ስንት ጊዜ? አይሰማም ድምጻቸው። ስንት ጊዜ? አንድ ጊዜ ፈጽማ ፈጽማ ስለተሰጠች ይላል። አንድ ጊዜ ካለ በኋላ ደግሞ ፈጽማ እንከን የሌለባት ማለት ነው። የተሰጠች ሃይማኖት ተጋደሉ ይላል። ስለዚህ ለቅዱሳን የተሰጠች ሃይማኖት ሲባል እንደ ቅዱስ ተክለ ሃይማኖት ስድስት ክንፍ ያወጡባት ሃይማኖት ተዋህዶ ናት። እነ ቅዱስ ጊዮርጊስ የተጋደሉላት ሃይማኖት ተዋህዶ ሃይማኖት ናት። እነ ቅዱስ ያሬድ ከሰማያውያን ካህናት ጋር የቀደሱባት ሃይማኖት የትኛው ሃይማኖት ናት? ስለዚህ ሃይማኖት አንዲት ናት። ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ከቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ሃይማኖት ስንት ይላል? አንድ ሃይማኖት፣ አንዲት ጥምቀት ይላል። የምንመለከው አምላክ አንድ ከሆነ የምንከተልበት መንገዱም አንድ ነው ማለት ነው። ስለዚህ ሌላ ሁሉ ታዳ ሌላ ሃይማኖት እነ ባሁላ እነ በቃሉ ላይ ቁም እነ የኢየሱስ ክርስቶስ የዳግም ምጽአት ወታደሮች የሚባሉት ቅዱስ ሳቅ ሰምታችሁ ታውቃላችሁ? እነዚህ ቅዱስ ሳቅን አሰማችሁ? ቅዱስ ሳቅ ማለት ብዙ በመሳቅ መንግስተ ሰማያት እንገባለን የሚሉት ማለት ነው። ብዙ ሰዓት የእነሱ መዝሙራቸው ሳቅ ነው። አዎ፣ ወይ ደግሞ እንስሳትን ማስመሰል እንደ ውሻ መጮ እንደ አህያ ማሽካካት። በከተማችን ውስጥ በነገራችን ላይ 250 በላይ የሃይማኖት ድርጅቶች አሉ። በቃሉ ላይ ቁም የሚባሉት አሁን ወንጌል ይዘረጋል በር ላይ ወንጌሉ ላይ ቆማችሁ ነው የምትገቡት። እንደዚህ ማለት እንደዚህ ይዘረጋል ስለቆሙ የሚገባ የኢየሱስ ክርስቶስ የዳግም ምጽአት ወታደሮች የሚባሉ ደግሞ ኦልሬዲ ኢየሱስ ክርስቶስ ሲመጣ እኛንን ወታደሮቹ ልክ በቃ ዓለማዊ ወታደር በዛ በዓለማዊ መንግስት ስልት ታጅቦ እንደሚመጣ አድርጎ ማለት ነው። አሁን የሃይማኖት ድርጅቶችን ስማቸውን ጥሩ ብትባሉ ብዙ ትላላችሁ በየጎረቤታችሁ ስላሉ ማለት ነው። እነዚህ ሁሉ የሰው ድርሰት ነው።
የሰው ምንድን ነው? የሰው ድርሰት ነው። የእግዚአብሔር ሃይማኖት በሰው የምትፈበረቅ አይደለችም። ሃይማኖት የምትሰጥ እንጂ የምትወጣ አይደለችም። ለዚህ ነው ለቅዱሳን አንድ ጊዜ ፈጽማ ምን ስላደረገች ተናገር ውስጥ ስለተሰጠች ከማን ነው ተሰጠች? ስለዚህ ሃይማኖት የምትሰጥ እንጂ በሰው የምትወጣ አይደለች። ዝም ብሎ የሆኑ ኦርጋናይዜሽኖች ኢትዮጵያ ስንት ሰው ነው አሁን ሃይማኖት ማውጣት የሚችል? አባላቸው ወደ 100 ሲደርስ የፌዴራል ጉዳዮች ሚኒስትሪን አስፈቅዶ ሃይማኖቱን መሰየም ይችላል። 100 ሰው አባላት ካለው ማለት ነው። ይሄ ውጭ ሀገር 20 ሰው አባል ካለው ማውጣት ይችላል። በየራሳቸው በየቤተሰብም እየተመዘገቡ ማለት ነው። ለዛ ነው አሁን የውጭ ሀገሮቹ እየከሰሩ ነው። በነገራችን ላይ የውጭ ሀገሮቹ አሁን ቤታቸውን ለዳንስ ቤት ለተለያዩ ነገሮች እያከራዩ ነው። ብዙዎቹም ደግሞ ወደ ኦርቶዶክስም የተመለሱ አሉ። በቅርብ ሰምታችሁ ከሆነ ማለት ሰርች እያደረጉ ትክክለኛ ሃይማኖት ከሐዋርያት ሲወርድ ሲዋረድ የመጣ ያልተበረዘ ያልተፋለሰ የትኛው ነው ብሉ ያጠኑ አካላትም አሉ እና የተመለሱ አሉ። ነገር ግን በዛ ልክ ደግሞ አሁን የመናፍቃን ቸርቾች በየአመቱ 1500 ይዘጋ በውጭ ሀገር ማለት ነው። ስንት 1500 በየአመቱ ይዘጋል። ስለዚህ እኛ ከብዛታቸው ጉዳይ የለንም። ግን ነገር ግን እኛ የተከተልነው ሃይማኖት የቅዱሳን ሃይማኖት በመሆኑ በዛ ላይ ጸንተን መቆም አለብን። እንደ ህፃናት አትሁኑ ሲባል ምን ማለት ነው? ጸንታችሁ በሃይማኖታችሁ ቁሙ እንጂ አትፍገምገሙ። አሁን ዝም ብሎ ሰው አንዳንድ ሰው ሁሉንም የሚቀበል ሰው አለ። ይህም ትክክል ነው። ከዚህ ሃይማኖትም ይህ ትክክል ነው። ስለዚህ ጥሩ ጥሩን እንቀበል። ከኦርቶዶክስ ጥሩ ጥሩ የሆኑ ነገሮች አሉ፣ እሱ እንቀበል። እንደገና ደግሞ ከሌሎቹ ሃይማኖቶችም ጥሩ ጥሩ ነገር እንቀበል የሚሉ አሉ። እንደዚህ እነዚህ አይነቶቹ ሰዎች መንገደኞች ናቸው። በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 ጀምሮ ቅዱስ አምላካችን ልዑል እግዚአብሔር የተናገረው ነገር አለ። ስለ ዘሪው ዘር ሊዘራ ወጣ ካለ በኋላ አንዳንዶቹ በመንገድ ላይ ወደቁ ይላል። በምን ላይ ወደቁ ይላል? በመንገድ ላይ በመንገድ አይምሯቸው መንገድ የሆኑ ሰዎች አሉ። አይምሯቸው የካህዲያንም መዝሙር እሱንም ይሰማሉ፣ የኦርቶዶክሱንም ይሰማሉ፣ ከቤተክርስቲያንም ይማራሉ፣ ከዓለማውያንም ይማራሉ። እንደዚህ አይነቶቹ ሰዎች መንገደኞች ናቸው። መንገድ ላይ አሁን መኪናም ያልፋል፣ አህያም ያልፋል፣ በቅሎም ያልፋል፣ ሰውም ያልፋል። መንገድ አትለፍብኝ የሚል መንገድ አለ? የለም አይደል? ሁሉም ያልፍበታል። እንደዚህ አይምሯቸው መንገደኛ የሆነ ሁሉም የሚያልፍባቸው ማለት ነው። ይህንንም ያዳምጣሉ፣ ይህንንም ያዳምጣሉ፣ ይህንንም ይወስዳሉ፣ ይህንንም ይወስዳሉ። እንደነዚህ አይነቶቹ ሰዎች መንገደኞች ናቸው። አይምሯቸው ወይም ደግሞ መንገድ የሆነ ማለት ነው። ከእነዚህ ሰዎች መጠበቅ ያስፈልጋል። እኛም ደግሞ ከዚህ መራቅ ያስፈልጋል ማለት ነው። ለዛ ነው ተመሳስሎ ከሚመጡ ነገሮች ሁሉንም መቀበል። የኢየሱስ ክርስቶስ ስም ስለተጠራ ብቻ እውነተኛ ኢየሱስ ክርስቶስ ነው ማለት አይደለም። ክርስቶስ ከድንግል ማርያም የተወለደ ኢየሱስ ክርስቶስ አለ፣ በስሙ የመጣ ኢየሱስ ክርስቶስ ደግሞ አለ። አሁን ለእናንተ አይነገርም። ሐሰተኛ ክርስቶስ አለ ወይስ የለም? አለ። ማቴዎስ 24 ከቁጥር 24 ላይ ከሐሰተኞቹ ክርስቶሶች ተጠበቁ ይላል። ይህንን ቃል ሲውላችሁም በሉ ከሐሰተኞች ክርስቶሶች ተጠበቁ። አሁን ከሐሰተኞች ብሎ ምኖች አለ? ክርስቶሶች። ስለዚህ ሐሰተኛ ክርስቶስ አለ ማለት ነው። እውነተኛ ክርስቶስ እንዳለ በስሙ ይመጣ አለ። ሐሰተኛው ከእሱ መጠበቅ ያስፈልጋል። ወንጌል ይጠቅሳል፣ እሱ እኛም እንጠቅሳለን፣ እሱም ይጠቅሳል። ጌታችን ኢየሱስ ክርስቶስ ሲፈተን እኮ ዲያብሎስም ይጠቅስለት ነበር አይደል? ኢየሱስ ክርስቶስም ደግሞ በጥቅስ ድል ሲያደርገው ነበር፣ በዲያብሎስ ሲፈተን ማለት ነው። ስለዚህ ጥቅስ መጥቀስ፣ የኢየሱስ ክርስቶስን ስም መጥራት እውነተኛ ሃይማኖት አያሰኝም። ታምር ማድረግ እውነተኛ ሃይማኖት አያሰኝም። ያሰኛል? አያሰኝም። ታምርማ ሰይጣንም ያደርጋል።
ትንቢት መናገርማ ሳኦልም ትንቢት ተናግሯል አይደል? በመጽሐፍ ቅዱስ ላይ ሳኦል ክፉ መንፈስ ያዘው ትንቢትም ተናገረ ይላል። ስለዚህ ክፉ መንፈስም ትንቢት ያናገራል። ስለዚህ ትንቢት መናገር እውነተኛ ሃይማኖት መስፈርት አይደለም አይደለም። የኢየሱስ ክርስቶስ ስም መጥራት ትክክለኛ መስፈርት አይደለም። ሰይጣንም ጠርቷል። የናዝሬቱ ኢየሱስ ክርስቶስ ሆይ ጊዜ ሳይደርስ ልታጠፋኝ መጣህን ብሎ ተናግሮ የለ ሰይጣን? ማን ብሎ ነው የጠራው? የናዝሬቱ። ስለዚህ የኢየሱስ ክርስቶስን ስም ስለጠራ ሰይጣን ትክክለኛ ነው ማለት እንችላለን? አይደለም አይደለም። ስለዚህ ስሙን በመጥራት አይደለም፣ ታምር በማድረግ አይደለም። ሰይጣን እንዳውም ገና ከሰማይ እሳት እስኪወርድ ድረስ ታምር ሊያደርግ ይችላል ተብሏል። በታምር አይደለም። ሙሴ ታምር ሲያደርግ እኮ እነ ያንስ እና ያንበረስ ታምር ሲያደርጉ ነበር። እሱ በትሩ ወደ እባብ ሲቀይር እነዚህ የግብፅ ጠንቋዎችም ሲያደርጉ ነበር። ስለዚህ በታምር አይደለም፣ ምልክት አይደለም። ምልክትን የሚሻ ጠማማ ትውልድ እንደተባለ መጽሐፍ ቅዱስ ላይ ስለምናገኝ ማለት ነው። የመጨረሻው ከህፃናት የምንማረው በመንፈሳዊ ህይወት አለመብሰል ነው። መማር የሌለብን ማለት ነው። እንደ ህፃናት አትሁኑ ተብለን የለን? ስለዚህ ያልበሰላችሁ አትሁኑ። ህፃናት አይምሯቸው የበሰለ አይደለም፣ አካላቸውም የበሰለ አይደለም። ስለዚህ ለወደፊት ህፃናት መሆን አይገባንም ሲባል ያልበሰላችሁ አትሁኑ ስል ነው። ህፃናት በአይምሯቸው በአካላቸው ስላልበሰሉ በአስተሳሰብ የበሰሉ አይደሉም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 20 ላይ ይሰማል። አይ ድምፅ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 20 ላይ በአይምሮ ህፃናት አትሁኑ ይላል። በምን ህፃናት አትሁኑ ይላል? በአይምሮ ህፃናት አትሁኑ። በአይምሮ ህፃናት አትሁኑ ሲባል በአስተሳሰብ አይምሮ ማለት ያው በእውቀት ማለት ነው። አይመር አወቀ፣ አይምሮ ማወቅ ስለሆነ ማለት ነው። አይምሮ አይምሮት ማወቅ። ስለዚህ በእውቀት ህፃናት አትሁኑ፣ በአስተሳሰብ ህፃናት አትሁኑ ለማለት እንደሆነ መረዳት ያስፈልጋል። ይህ ማለት መብሰል አለባችሁ፣ መቆም አለባችሁ ሲል ነው። ሐዋርያት ጌታችን ኢየሱስ ክርስቶስ ከነሱ ከተለየ በኋላ በዮሐንስ ወንጌል ምዕራፍ 21 ከቁጥር 5 ላይ ህፃናት ወይም ደግሞ ልጆች ብሎ እንደጠራቸው እናገኛለን። እሱ ከነሱ ከተለየ ከሞተ በኋላ ወደ ስራቸው ተመልሰው ነበር። ሐዋርያት ሁላቸውም ወደ የፊልዳቸው ሄደው ነበር። ሲያገኛቸው ምንድን ነው ያላቸው? ልጆች ሆይ አንዳች የሚበላ አላችሁን አላቸው። አንዳች የሚበላ አላ ምን ብሎ ነው የጠራቸው? ልጆች። ምክንያቱም ጸንቶ አለመቆማቸውን ሲተቻቸው፣ ጸንቶ አለመቆማቸውን አለመብሰላቸውን ስናገር እንደዛ እንዳላቸው በዮሐንስ ወንጌል ላይ መረዳት እንችላለን። እኛም መብሰል አለብን። ከነበረው ነገር ክርስትና እድገት ነው አይደል? ክርስትና እድገት ነው። በየጊዜው ማደግ ይፈልጋል። ንስሐ ያልገባ ንስሐ መግባት ያስፈልጋል። ሁሌ ስለ ንስሐ እየተማሩ መኖር ክርስትና አይደለም። ንስሐ የገባ ደግሞ መቁረብ አለበት አይደል? የበይ ተመልካች መሆን የለበትም። ስጋ ወደሙ የሚዘጋጀው ለእኛ ነው አይደል? አይደል? ለእኛ ነው። እስኪ አንድ ጥያቄ ልጠይቃችሁ። አሁን እድሜያችን እስቲ በአቨሬጅ ልውሰድና 20 ዓመት ነው እንበልና በአንድ ዓመት ውስጥ ስንት ሳምንት አለ? ሀምሳ ሁለት እሁድ አለ። ቅዳሜን ስንጨምር ሁለት ጉባኤ እናደርግና ስንት ይሆናል? 104 መቶ እንበል እና መቶውን በሀያ እናባዛስ ስንት ይሆናል? አሁን አንድ ሰው መድረክ ላይ ሲቆም ስለ ስጋ ወደሙ ሳስተምር የሚወርድ የለም አይደል? ቢያንስ በምርቃት መልክ እንኳን
ስጋውን በልተን ደሙን ጠጥተን ብሎ ይወርዳል አንድ መምህር መድረክ ላይ ሲቆም ማለት ስለዚህ ስለ ስጋው ደሙ ስንት ጊዜ ተምተናል ማለት 20 አመት የሆኑ ሰዎች እ 2000 ጊዜ ተምተን ግን አንድ ቀን ቁን እንኳን ያልቆረን ሰዎች ካለ በጣም ውሳኔ አልወሰንም ማለት አልወሰንም ማለት መወሰን ያስፈልጋል መወሰን ያስፈልጋል ሁሉ መቁረብ ያስፈልጋል በተመቻቹ ጊዜ ማለት ምክንያቱም የማይቻለው ስላለ የሚቻለው ስጋው ደሙን ይቀበል ይላል አይደል ስጋው ደሙን መቀበል ያልተቻለው ደሙ ታምሯን ሰምቶ ስለዚህ የማይቻልበት ጊዜም ስላለ በተቻለ መጠን ከአቅማችን በላይ ካልሆነ ነገር ካላጋጠመን በስተቀር ሁሉ ስጋው ደሙን መቀበል ያስፈልጋል ቢቻል ቢቻል በውስጣችሁ በዚህ ጾም ውስጥ ወስናችሁ ያልቆረባችሁ አካላት ወደ ቁርባን ቢትሄዱ በጣም ደስ ይላል ክርስትና መወሰን ያስፈልጋል እኛ ራሳችንን ሆነን ለውጥ መፈለግ አለበት ራሳችንን ሳንለውጥ ሌላ እንድለውጥ ማድረግ መጠበቅ አይገባም በእውነት አሁን በክርስትና ህይወት ውስጥ እየደረሰብን ላለው ፈተና ያላለቀሰ ሰው አለ ባይምሮ ውስጥ አለ ያልተሰማው ሰው አለ ሁላችን ይሰማናል አይደል ነገር ግን ከውጪ ሳንጠብቅ አይምሮአችን ውስጥ የኔ ድርሻ ምንድነው ብለን መወጣት አስፈልጋል እንደዚህ በቤተክርስቲያን ውስጥም ቤተክርስቲያን ፈተና በውጪም በውስጥም ስለተደራረበባት ነው ቃይቆማ በላይ ሆኖ የውጪውንም የውስጡንም ፈተና ለማስቆም የራሳችንን ውሳኔ መወሰን ያስፈልጋል አንድ ወንድማችን ሲናገር ሰምታችሁ ከሆነ የሂንድ ቤተክርስቲያን ፈተና ደርሶባት ነበር የውስጥ ክፍፍል ማለት ነው አዲሱ መናፍቃን ገፍቶ የእንድን ቤተክርስቲያን ለሁለት ከፈሏት አይደል ሰምታችኋል አይደል እ ለሁለት ከፈሏት ከዛ በኋላ ሀፍቱም ለሁለት ሊከፈልልን መጀመሪያ ሲገቡ መስሎ እየገቡ ቀስ በቀስ ለቤተክርስቲያን የወገኑ መስሏቸው አንዳንድ ጥያቄ ሲያነሱ ነበር ቅዳሴው በዛ 15 ደቂቃ ይበቃል ማለት ጀመሩ አስተምሯን ቀስ በቀስ መለወጥ ጀመሩ ከዛ ችግር ተነሳ ለሁለት ሲከፈሉ ራሳቸውን ችሎ ሲወጡ ብዙ ምዕመናን ወጡ ማለት ነው ሲወጡ ፍርድ ቤት ለ15 አመት ተከራክረው መጨረሻ ላይ ሀብቱ ለሁለት ተከፈለላቸው ትላልቁን ቦታ እነዚህ ታድሶች ወሰዱ የህንድ እናቶች ውሳኔ ነው ወሰኑት በዛን ጊዜ ማለት ነው ልጆቻቸው ላይ አሁን ዝም ብሎ ማልቀስ ምንም ለውጥ አያመጣም ስለዚህ ልጃቸው አንተ ተምረ የግድ ዲያቆን መሆን አለብህ ዲያቆን ሆነ ደግሞ ቶሎ ራስን አሳድገ በእውቀት ጎልብተ ካህን መሆን አለብህ አንተ ደግሞ ጳጳስ መሆን አለብህ ብሎ በልጆቻቸው ላይ መፍረድ ጀመረ ከዛ ልጆቻቸው እያስተማሩ በሀብት ደግሞ ቤተክርስቲያን እንዳትጎዳ ሩዝ ሲቀቅሉ አንዳንድ ፍኝ ቤተክርስቲያን እያስቀመጡ ውሁድ ሰብስቦ ቤተክርስቲያን ይዘው ይመጡ ነበር መጨረሻ ላይ እሱን እየሸጡ ካህናትን መቅጠር ጀመሩ ለጊዜው ማለት ወደ ቦታው እንድትመለስ አደረጉ ወደ ቦታው የውሳኔ የሚገባው ውሳኔ የሚገባው ውሳኔ እኛም እኔ ምን ማድረግ አለብኝ አሁን ብዙ አብያተ ክርስቲያናት እየተዘጉ አይደል ወቀሰኛ አትበሉ እንጂ በእውነት እኛ ወጥን ካላስተማር እኛ የጠፈቱን ካልመለስናቸው በዚህ ሁኔታ ቤተክርስቲያን ወደ ከተማ ብቻ ተከልላ ተወሰና እንድትቀር ይደረጋል ስለዚህ ያሉትን ችግሮች ለመቅረፍ የኔ ድርሻ ምንድነው ምን ማድረግ አለብኝ መጻፍት ማንበብ አለብኝ መማር አለብኝ ቴዎሎጂ ካስፈለገ ቴዎሎጂ ገብቼ መማር አለብኝ ሰንበት ትምህርት ውስጥ ገብቼ መማር አለብኝ የመጻፍት መግዛት አለብን ራስን ካጎለበትኩኝ በኋላ ደግሞ ለወንድሞች መትረፍ አለብኝ ብለኛ ካል ወሰን ነው ሌላ አካል ከውጪ መጥቶ እኛን የሚያግዘን አካል የለምና እኛ እየበሰን ሌሎችን ማብሰል ያስፈልጋል አንዳንዶቹ እዚ ሲማሩ ቤተክርስቲያን ሲማሩ ጸጥ ብሎ ዝም ብሎ እየኖሩ መጨረሻ ላይ ወደ መናፍቃን አድራሽ ሲሄዱ ጥቅስ መጥቀስ ይጀምራሉ ክፉ ወጫ ለክፉ መንገድ እንደዚህ የሚጣጣሩ ከሆነ እንደዚህ የሚጨነቁ ከሆነ እኛ በጽድቅ መንገድ ላይ ቆመን
ምን ማድረግ ይጠበቅብናል የሚለውን ነገር የግድ ማየትና መወሰን ይፈልጋል። ስለዚህ አምናን የት ነበርኩኝ፣ ዘንድሮ የት መድረስ አለብኝ የሚለውን ነገር ራሳችን ላይ እየሰራን መፍሰል ያስፈልጋል። ከህፃናት እንደ ህፃናት መሆን አይገባችሁም ሲባል ቅዱስ ጳውሎስ ህፃናት ስላልበሰሉ እናንተም በየጊዜው ራሳችሁን ማፍሰል አለባችሁ እንጂ እንደ ህፃናት መሆን የለባችሁም ብሎ አስተምሮናል። ስለዚህ የድርሻችንን እየተወጣን ራሳችንን ቤተክርስቲያናችንን መታደግ እንደሚገባን እንድንረዳ ነው የትምህርቱ ዓላማ። ያስተማረን አምላካችን ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።